ዋቻሞ ዩኒቨርሲቲ ለ8ኛ ጊዜ በ6 ኮሌጆች ያስነጠላቸውን 1398 ተማሪዎችን ያስመረቀ ሲሆን ከእነዚህ መካከል 966 ወንዶች ሲሆኑ 432 ተመራቂዎች ደግሞ ሴቶች ናቸው። ከተመራቂዎቹ መካከል 26ቱ ደግሞ በድህረ ምረቃ ያስለጠናቸው ናቸው። የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር አብታሙ አበበ በመረቃ ስነ ስርዓቱ ላይ እንደተናገሩት ትምህርት ለአንድ ሀገር ሁለንተናዊ እድገት ቁልፍ መሳሪያ ነው ብለዋል። ውድ ተመራቂ ተማሪዎቻችን፣ መንግስት በቅርቡ በብልጽግና ፍኖተ ካርታ መሰረት ሳይንስና ከፍተኛ ትምህርት ተቋማትን በተለይቋቸው ለየታ ባስቀመጠው መሰረት ዩኒቨርሲቲያችን ኮምፕሬሄንሲቭ ወይም አጠቃላይ ዩኒቨርሲቲ ውስጥ በመግባቱ የመማር ማስተማር የምርምርና ስልጠና ስራን የማህበራዊ ግንኙነትና የቴክኖሎጂ ሽግግርን እንዲሁም ተቋማዊ መልካም አስተዳደርን የማስፈንን ዋና ዋና ታሪኮችን አንግቦ በ2017 ዓመተ ምህረት በሀገሪቱ ካሉ ምርጥ 10 ዩኒቨርሲቲዎች አንዱና የዴቃን ማምንጫ ላይ ይዞ እየሰራ ይገኛል። የዩኒቨርሲቲው ፕሬዝዳንት ተመራቂ ተማሪዎች በስራ ዓለም በሚሰማሩበት ወቅት ማህበረሰቡን በታማኝነትና በቅንነት በማገልገል የዜግነት ግዴታቸውን በተገቢው መወጣት እንዳለባቸውም አመላክተዋል። ተመራቂዎችም ራዕያቸውን ከግብ ለማድረስ የዓላማ ጽናት፣ ትጋትና ቁርጠኝነት እንደሚያስፈልጋቸው ጠቁመው ይህም ከራስ ጀምሮ ዓለም አቀፍ መፍትሄ ለማምጣት በትጋት መስራት እንዳለባቸውም ገልጸዋል። በሀገራችን በርካታ የናንተን እምቅቅም ታክሎበት ልሻሻሉና ሊለወጡ የሚገቡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተግዳሮቶች እንዳሉ ልብ ልትሉና በስራ ዓለም እድሉን ባገኛችሁበት አጋጣሚ የበኩላችሁን አስተዋጽኦ ለማበረታታት ዝግጁ ልትሆኑ ይገባል። በመረቃ ስነ ስርዓቱ ላይ በእንግድነት የተገኙት የኤፍድሪ ኢንፎርሜሽንና መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር ዶክተር አንተነ ተስፋዬ በበኩላቸው ሀገሪቱን በውስጥና በውጪ ከበቡትን ፈተናዎችን ማለፍ የሚቻለው ሁላችንም በአንድነት መቆም ስንችል ነው ብለዋል። ሀገራችን ኢትዮጵያ እንደምታውቁት በዘመኗ በታሪኳ በርካታ ተግዳሮቶችን ያሳለፈች ሀገር ነች። አሁን ግን ያለንበት ወቅት ሀገራችንን ከዚህ በፊት ከገጠሟት አስከፊ ችግሮች እጅግ በባሰና በበለጠ ተግዳሮትና ችግር ውስጥ ገብታ ያለችበት ሁኔታ እንደሆነ ልናስብ የሚገባን ሰዓት። ተመራቂ ተማሪዎች ወደ ማህበረሰብ በሚሄዱበት ወቅት ችግሮችን በመለየት በመተንተን እንዲሁም የመፍትሄ ሐሳቦችን በማቅረብ የድርሻቸውን እንዲወጡ ዶክተር አንተነ ጠይቀዋል። እንደምታውቁት አሁን የገጠሙን ችግሮች ስናስብ ብዙ ተስፋ የሚሰጡ ነገሮች በእጃችን አሉ። እንደምታውቁት ሊነጋ ሲል ይመሻል። አንዳንድ ጊዜ ሲበጠበጥ ይጠራል። ሁሉም ነገር ያልፋል። የሚያልፍ ቀን ግን የማያልፍ ትዝታዎችን ጥሎ ይሄዳል። ስለዚህ ዛሬ ሀገራችን ልጆቿን ትጣራለች። ኢትዮጵያ እናንተን ትጣራለች። አንድ መሆን ይጠበቅብናል። ተመራቂዎችም የመንግስት ስራ ጠባቂዎች ብቻ ሳይሆኑ በራሳቸውም ስራ ፈጣሪዎች ለመሆን መዘጋጀታቸውን አመላክተዋል። በአንዱም ሆነ በሌላ ሀገሬን ማገልገል ነው የምፈልገው እና ፍስራ በመፍጠርም በስሬ ሌሎች ሰዎችን አስካትቼ ብሰራ ደስ ይለኛል።